አስር ሰዓት አካባቢ ነው ተናንት የተጀመረው እና ሰማታ ሲጣቆሱ አመሹ ማታ ደግሞ በረደ እንደገና ተነሳ 11 ሰዓት አካባቢ ጧት አሁን እነሱም ማዶ የኛዎችም ማዶ ሆነው ተፋጠው ዝም ብሎ ቁጭ ብለዋል ጎራጎራ ላይ ሆነው እና ያው የሞቱትም እየመጡ ነው ብዙ ሰው ሞቷል ግን ከኛ ኗሪው ገበሬው ማህበረሰቡ ነው አዎ ገበሬው ሞቷል አዎ ስንት ይሆናል እንደሱ ገብቱ ታሰው አላወቅነውም ገና አዎ እዚህ ብቻ ያው እንደነገርኩ ቅድም አንድ አራት ሰው ሁለት ሰው የሞተ አራት ሰው የቆሰለ መሰለኝ እዚህ የመጣው ቅድም ማለት ያው አሁን እኛ አሽሽቶ ዘግቶ ዘግቶ ነው ቤት ቁጭ ያለው ሰው አሁን ቤተሰቡን አሽሽቶ አዎ ንብረት ሱቅና ጋር ሰው ቀበሌዎቹ ማን ማን ነው የሚባሉት አሁን ግጭት ያለባቸው ሸዋሮቢት መግቢያ ላይ ባለፈው ያቃጠሉት ቤት ብዙ ቤትም ተቃጥሏል ያማራው አሁን አሁን አዎ ይህንን አካባቢ ኩርብሪም ብዙ ቤት ተቃጥሏል ሳያስቡ ስለሆነ የገቡባቸው ብዙ ገበሬ ሞቷል ነው የሚባለው ገና ወሬውን ትክክለኛውን አላገኘንም አሁን ግን ያው ትንሽ የኛ አየል ብሎ በላይ ጎራ ላይ ደረሰው ማዶ ለማዶ ያው ከባድ መሳሪያ ነው በረ የሚተኮሰው አሁን አሁን እሱም ቆም ብሏል ማዶ ለማዶ ተፋጠዋል እንግዲህ ማምሻ ደግሞ ጻሁ በረደ ሲቀጥል ይሆናል አሁን እኮ ተጀበረ መለየት አልተቻለም እንዴት የመከላከያ ልብስ እነዛ ኦነጎች የመከላከያ ልብስ ለብሰው ነው እነዛ የመከላከያ ልብስ ነው ለበሱ እና አሁን በቃ ህዝቡም እየሄደ እኛ ናቸው እያለ ቅልቅል ይላል በዛ ሰዓት ነው የሚመቷቸው በቃ አሃ መከላከያ ሰራዊት ስለሚመስሉት ህዝቡ ሂዶ ይቀላቀላል ወነጎቹ መከላከያ ልብስ ለብሰው ነው የገቡት አሁን የመንግስት የጸጥታ ኃይል አልገባም ወደ ስፍራው ገብቷል ስለየው አልቻለም አሁን እኮ ግራ የገባው የመከላከያና ወነግን ልብስ ስለየው አልቻልኩም አንድ አይነት ልብስ ነው የለበሱት ስለዚህ እኔ አሁን ህዝቡና መከላከያው እንዳይደባደብ ነው የሰራሁት አንድ አይነት ልብስ እነዛም ቀይ ለብሰዋል እነዚህም ቀይ ለብሰዋል ሳረ በምን ትለያቸዋለህ እና ግራ የገባውን በዛ ነው በህዝቡ እንግዲህ ጌታ ይድረስል ለማንኛውም አሁን ከከተማ መውጣት አይቻልም ከመውጣት አይቻልም አሁን ወደ ሸዋሮቢት ተጠግቷል ማለት ነው አዎ ለምን መግባ ላይ ነው መጣው ውስጥ ማለት ነው ከከተማው ጋር ነው እና አሁን ተኩስ ቆም ብሏልኝ ያው ግን አሁን ከዛ የመጣ ልጅ እየነገረን አሁን ፊት ለፊት ተፋጠው ነው ያሉት አዎ ተፋጠው ነው ያሉት እንግዲህ ማምሻ ምናልባት አይተው ይመጣላቸው እንደሚጠብቁት እነዛ ማንኞቹ ኦነጎቹ ነው ኦነጎቹ ሌላ ተጨማሪ ኃይል እስከሚመጣላቸው አሁን እኛ አንተ የግራ የገባ ነገር ነው መንግስት እንደሆነ የሚወጋን ወነግ እንደሆነ የሚወጋን መቼ ታወቀ የመከላከያ ልብስ ከለበሱ ያው እያደናገሩ ስለሆነ ጀጀባ ጀጋኖ ሞላሌ እና መታ የሚባል አካባቢ ነው አይደል አሁን በስፋት ተኩስ ያለው ጀጀባ ነው አሁን ከሞላሌ ወደዚህ መጥቶ ጀጀባ ማለት እዛው ሸዋሮቢት ማለት እኮ ነው የበጣም ሁለ ፍሩብ መንገድ ነው አው ቅርብ አሁን ያው ተፋጠው ነው ቁጭ ያሉት እንግዲህ ማምሻ ከተነሱ ደግሞ እንግዲህ መሸሸም የለን ዝም ብለን ማየት ነው እንግዲህ አዎ አይ ምናልባት ተጨማሪ ኃይል እየገባም ስለሚሆን የመንግስት ኃይል አሁን የአማራ ልዩ ኃይልም አልመጣም ወደ እሷም የአማራ ልዩ ኃይል አሉ አሁን እኮ እንደነገርኩ ችግር አለ ነው ምን በቃ የመንግስት አካል መስለው ከመቱ ለምን እንለያቸው ችግር ስላለ አሁን ህዝቡ ግራ የገባ ያ ነው።